ኢትዮጵያን ከመሪዎች እጅ የሚያስለቅቀው አዲሱ ስርዓት ስቶክ ማርኬት ምንድን ነው? Buying a company's stock is one of the oldest and simplest investments in the business world. In short, you're making an investment in a company. ኢትዮጵያ በቅርቡ ስቶክ ማርኬት የተባለ አዲስ የኢኮኖሚ ስርዓት ልታስጀምር እንደሆነ ከተነገረ ሰነባብቷል። ጠቅላይ ሚኒስትሩ ባለፈው የፓርላማ ውይይት ላይ ስለ ጉዳዩ አንስተው ሁሉም እንዲዘጋጅ ማሳሰቢያ መስጠታቸውም ይታወቃል። አሜሪካ የምትመረው በዚህ ስርዓት ነው። ይህ ስርዓት የተለያዩ ቡድኖች እጅግ ከፍተኛ የሆነ አቅም እንዲፈጥሩና መሪዎችን ጭምር እያዘዙ ሀገር የመምራት አቅም የሚፈጥሩ ናቸው። ዛሬ አሜሪካን ከፊት ያሉት ሳይሆኑ በዚህ መንገድ የተፈጠሩ ከጀርባ ያሉት ቡድኖች በሚገባ ይመሯታል ይባላል። ያውም የአሜሪካ መንግስት ዋና ዋና የስቶክ ማርኬቶችን ባለቀቀበት ሁኔታ። ኢትዮጵያም ውስጥ ይህ ስርዓት እየመጣ ነው። ኢትዮጵያን በዘር ከተሰባሰቡ ቡድኖች በቢዝነስ ወደ ተሰባሰቡ ቡድኖች ተጽዕኖ ውስጥ ይከታታል። ይህ ስርዓት ወደ ትግበራ በገባ ጥቂት ዓመታት ውስጥ ጠንካራ የቢዝነስ ቡድኖች ይመሰረታሉ፣ የመንግስትን አካሄድም ይወስናሉ። ይህን የሚያደርገው አዲሱ ስቶክ ማርኬት ምንድን ነው? በዝርዝር እንመልከተው። አብራችሁን ቆዩ። በጣም ብዙ ሰው ሐሳብ አለው ገንዘብ የለውም። ጥቂት ሰዎች ደግሞ ገንዘብ አላቸው ሐሳብ የላቸውም። ጥቂቶች ደግሞ ገንዘብ አላቸው ሐሳብም ገብቷቸዋል ተቋም የላቸውም። ስቶክ ማርኬት ማለት ገንዘብ ያለውን ሐሳብ ያለውንና ተቋምን የሚያገናኝ ምርጥ ሐሳብ ማለት ነው። እኛ ሂልተንንም ጊዮንንም አየር መንገድንም ቴሌኮምንም ይዘን አንዘልቀውም። ይህን ያሉት ጠቅላይ ሚኒስትር ዶክተር አብይ ስለ ስቶክ ማርኬት ለፓርላማ አባላት ሲያብራሩ ነው። ናትናኤል አፈወርቅ በሚል የፌስቡክ ገጽ በኢኮኖሚ ጉዳዮች ላይ ተደጋጋሚ ሐሳቦችን የሚሰጡ ግለሰብ ስቶክ ማርኬት ወይም ካፒታል ማርኬት መንግስትን እንዴት መቆጣጠር እንደሚችል እንዲህ ሲሉ አስቀምጠውታል። ካፒታል ማርኬት ከተጀመረ ሀብት ከመንግስት እጅ ቀስ በቀስ ይወጣል። ሀብት በወንብድና ሳይሆን በእውቀት መሰራት ይጀምራል። ከመንግስት የጠነከሩ የኢንቨስትመንት ቡድኖች ይቋቋማሉ። ፖለቲከኞችም የበላይ አካል ይሰየምላቸዋል። እነርሱ ሳይሆኑ ቡድኖቹ ያዛሉ። ሌላ ሀያሉ አሜሪካን የሚያሾሯት ብላክ ሮክ፣ ቫንጋርድ፣ ጄፒ ሞርጋን፣ ጎልድማን ሳክስ እና ፊደሊቲ የሚባሉ አምስት የአሴት ማኔጅመንት ድርጅቶች ናቸው። ፖለቲከኛው ያሻውን ያህል ቢደድብ፣ ያሻውን ያህል ቢያወራ፣ ያሻውን ያህል ቢፈራገጥ ከእነዚህ ግሩፖች ፍቃድ ውጭ ጠብ የሚል ነገር መፍጠር አይችልም። እነዚህ ግሩፖች ከሰማይ እየወረዱ አይደሉም። በአንድ ሚጢጢዬ ቢሮ የተጀመሩ ድርጅቶች ናቸው። የስቶክ ማርኬት ንግድ እንደተለመደው ቢዝነስ በወንብድና በማጭበርበር በትልቅ ካፒታል ወይም በዝምድና ብቻ የሚሰራ አይደለም። እውቀት ይጠይቃል። እኛ ሀገር ውስጥ በዚህ ሙያ የተካነ ሰው ገና የለም። መድረኩ ክፍት ነው። ቀድሞ የተዘጋጁ ቡድኖች ከ10 ዓመት በኋላ ሁሉንም የመቆጣጠር አቅም ይኖራቸዋል። እነዚህ ቡድኖች ፖሊሲ ያስቀርጻሉ። መሪዎችን ሳይቀር የመሾምና የማውረድ አቅምም ይኖራቸዋል። ዛሬ ህዝብ ያፋጃሉ የሚባሉ ምሁራን በእነዚህ ቁጥጥር ስር ይውላሉ። ውድ የፈታ ቤተሰቦች፣ ስቶክ ማርኬት አንዱ ካፒታል ገበያ ክፍል ነው። ካፒታል ማርኬት ማለት አንድ ቦታ ትርፍ ሆኖ የተቀመጠን ገንዘብ ወደ ሌላ እጥረት ወዳለበት ቦታ ማዛወር ማለት ነው። ለዚህም ዝውውር ገንዘቡን የተበደረው አካል ተመጣጣኝ የኪራይ ክፍያ ይከፍላል። ይህ ገበያ አገራችን ላይ በመጀመሩ የራሱ ጥቅምና ጉዳት ተብሎ የሚጠቀሱ ሐሳቦች ቢኖሩም በቅርቡ 15 ድርጅቶች፣ 5 የመንግስትና 10 የግል ተዘርዝሮ ለመጀመር እቅድ ተይዞ እንደሚገኝ ይታወቃል። ኤርፖርትና ኢትዮ ቴሌኮም ከነዚህ መካከል ይገኙበታል። ይህም ገበያ ሲጀመር ብዙ ነገሮች ይቀየራሉ። ለስቶክ ማርኬት የድርሻ ገበያ የሚል አቻ የአማርኛ ትርጉም ልንሰጠው እንችላለን። ኩባንያዎች የኩባንያውን የባለቤትነት ድርሻ ለገበያ ያቀርባሉ። ሰዎች ይህን ድርሻ ከገዙ በኋላ ኩባንያው ትርፋማ በሆነ መጠን ያላቸውን ድርሻ መልሰው በመሸጥ ወይም ከትርፍ ክፍፍል ትርፋማ የሚያደርግ አሰራር ነው። የስቶክ ገበያ በዋነኛነት ለኢትዮጵያ የሚከተሉትን ጥቅሞች ይዞ ይመጣል። አንድ፣ የካፒታል ገበያ። በርካታ የሀገር ውስጥ ባንክ እንዲሁም ኢንሹራንሶች ሲመሰረቱና ከምስረታቸውም በኋላ የአክሲዮን ድርሻዎችን ሲሸጡ ቆይተዋል። የስቶክ ገበያን ከዚህ የተለየ የሚያደርገው ይፋዊ በሆነ መልኩ ተደራጅቶ ቁጥጥር እየተደረገበት በግልጽ መገበያየት ማስቻሉ ነው። የኢትዮጵያን ሴኩሪቲ ኤክስቼንጅ እውን ሲሆን ባንኮችና ኢንሹራንሶች ሲቋቋምም ሆነ ማስፋፋት ሲፈልጉ አክሲዮን ለመሸጥ ይከተሉት የነበረውን ረጅም መንገድ ያሳጥርላቸዋል።
እነዚህ ኩባንያዎች ሲቋቋሙ ስቶክ ኤክስቼንጅ ስላልነበር በጣም ረጅም ሂደት በማለፍ ለእያንዳንዱ ሰው እየዞሩ ነው ሼር የሚሸጡት። ይህ ረጅም ጊዜና ገንዘብ ይወስዳል፣ አዋጭም አይደለም። የኢትዮጵያን ሴኩሪቲስ ኤክስቼንጅ አንዱ ጥቅም አዲስ ለሚመሰረቱም ሆነ ለነባር ኩባንያዎች የካፒታል ገበያን መፍጠሩ ነው። ካፒታል ማሰባሰብ ለሚፈልጉ ስቶክ ገበያ እጅግ ትልቅ እድል ይፈጥራል። ጥሩ ሐሳብ ኖሯቸው የካፒታል እጥረት ላለባቸው ሰዎች ይጠቅማል። ዛሬ ላይ ከባንክ ብድር ማግኘትም ቀላል አይደለም። ለዘመድ ወይም ለጓደኛ ሼር የመሸጥ ሂደት ቀላል አይደለም። ስቶክ ማርኬት አዲስ ለሆኑም ይሁን መስፋፋት ለሚፈልጉ ኩባንያዎች የካፒታል ገበያን ይፈጥራል። ካፒታል ገበያው ደግሞ ከላይ እንዳልነው ትልልቅ አቅም ያላቸውን ቡድኖች ይፈጥራል። አሁን ላይ አቅም ገንዘብ ነው። ገንዘብ የያዙ ቡድኖች ደግሞ ለልማት የሚመች ምህዳር ይፈጥራሉ። ግጭቶችን ያስቆማሉ። በመንግስት ባለስልጣናት ላይ ተጽዕኖችን በማድረግ ለንግድ የሚመች ሀገር እንዲፈጠር ያደርጋሉ። ለንግድ እጅግ ትልቁ እንቅፋት ግጭት ነው። ካፒታል ገበያ ሲመሰረት ግጭቶች በምንም ሁኔታ ቢሆን እንዲቆም ይደረጋሉ። ዛሬ ኢትዮጵያ ውስጥ ያሉት ግጭቶች በሰዎች ፍላጎት የሚዘወሩ እንጂ ተፈጥሯዊ አይደሉም። ግጭቶችን የሚፈልጉ የሚያስኬዱ አካላት እንዳሉ የሚታወቅ ነው። ሁለተኛው የዚህ አዲስ ስርዓት እድል ፍትሃዊ ሀብት ክፍፍል እንዲኖር ያደርጋል። የድሃ ቁጥር ይቀንሳል። የስቶክ ገበያ ፍትሃዊና ተመጣጣኝ በሆነ ሁኔታ ሀብት ማከፋፈል የሚችል ስርዓት ነው። በአሁኑ ጊዜ ግዙፍ መንግስታዊ ኩባንያዎች ወደ ግሉ ዘርፍ እየተሸጋገሩ እንደሆነ ቢቢሲ በቅርቡ በዚህ ጉዳይ ላይ በሰራው ዘገባ ገልጿል። መንግስትም የኢትዮ ቴሌኮም እና የአየር መንገድ ድርሻዎችን ለመሸጥ እየሰራ መሆኑን ማሳወቁ አይዘነጋም። እነዚህ ከመንግስት ወደ ግሉ የሚዘዋወሩት ግዙፍ ኩባንያዎችን ሲገዙ የቆዩት ጥቂት ግለሰቦችና ኮርፖሬሽኖች ናቸው። ስቶክ ማርኬት ሲመጣ ግን መንግስት የህዝብን ሀብት ፍትሃዊ በሆነ መንገድ ማከፋፈል ይችላል። ስቶክ ማርኬት ላይ አንድ ሼር በአምስትም በአስርም ዶላር ሲሸጥ ሁሉም የየአቅሙን በመግዛት ኢትዮጵያ ካበተችውን ሀብት ማከፋፈል ይቻላል። እነዚህ ወደ ግሉ ዘርፍ የሚዘዋወሩ ኩባንያዎች ወደ ስቶክ ገበያው ሲገቡ ሁሉም የአቅሙን ያህል ባለቤት ይሆናል። ይህም የሀብት ክፍፍልን ያመጣል። 3. ቁጠባና የኢንቨስትመንት አማራጭን ያሰፋል። የቁጠባ ባህልን ከፍ ያደርጋል። ሰዎች በአሁኑ ጊዜ ኪሳራ አያስከትልም ብለው በሚያስቡት ዘርፍ ላይ ብቻ መዋለ ንዋያቸውን እያፈሰሱ ይገኛሉ። አሁን ለኢትዮጵያ ውስጥ በብዛት ባለሀብቶች የተሰማሩት በሪል ስቴት ዘርፍ ነው። ገንዘብ ያላቸው ሰዎች የቤቶች ልማት ላይ ብቻ ትኩረት ሲያደርጉ ይታያል። የማኑፋክቸሪንግ ዘርፍ ደግሞ ተጎድቷል። ይህም ኢንቨስት የሚደረግባቸው ዘርፎችን ውስን በማድረግ የቁጠባ አለመመጣጠን ይፈጥራል። ስቶክ ማርኬቱ ግን ውጤታማ በሆነ መንገድ ካፒታል በሁሉም ዘርፎች ላይ ማሰራጨት ያስችላል። 4. ግልጽነት። የድርሻ ገበያዎችን በቀላሉ ግልጸኝነት በሰፈነበት መልኩ መግዛትና መሸጥ ማስቻሉ ነው። ምን ያህል ሼር በምን ያህል ዋጋ ለገበያ እንደቀረበ ግልጽ ነው። ሰዎች ስልካቸው ላይ በሚጭኑት መተግበሪያ በቀላሉ የገበያ ድርሻዎችን መግዛትና የገዙትንም መሸጥ ይችላሉ። የባንክ ባለ አክሲዮኖች አመት ጠብቀው ትርፍ ከመከፋፈል ውጪ በቀላሉ ያላቸውን አክሲዮን መሸጥ አይቻላቸውም። ስቶክ ማርኬት ሲሆን ግን በቀላሉ አክሲዮን የመሸጥ እድል ይዘረጋል። በስቶክ ገበያ ትርፍና ኪሳራ እንዴት ያጋጥማል የሚል ጥያቄ እናንሳ። ይህን ጥያቄ ከመመለሳችን በፊት ስቶክ ገበያ ምንድን ነው? እንዴትስ መሸጥና መለወጥ ይቻላል የሚለውን እንመልከት። ስቶክ ገበያን በቀላል ቋንቋ ለመረዳት የምጣኔ ሀብት ባለሙያዎች አዘውትሮ የሚጠቀሙትን ቀላል ምሳሌ እንውሰድ። ሀ ለና ሐመር ውሃ የሚባሉ ሶስት ምናባዊ ሞባይል ስልክ አምራች ኩባንያዎች አሉ እንበል። እርሶ 6 ዶላር አውጥተው ከእያንዳንዱ ኩባንያ የ2 ዶላር የገበያ ድርሻ ይገዛሉ። ሀ ለሞባይል ያቀረበው ስልክ ባትሪ እየፈነዳ ሰዎችን ለጉዳት እያደረገ መሆኑን የሚያመለክት ሪፖርት መውጣት ይጀምራል። የለ ኩባንያ የሆነው ምርት ደግሞ ባትሪ በፍጥነት እያለቀ ከተጠቃሚዎች ቅሬታ ይደርሰዋል። የሐመር ውሃ ምርት የሆነው ሞባይል ስልክ ግን በአግባቡ ይሰራል። ይህ በገበያ ላይ ያጋጠመው ክስተት በሶስቱ ኩባንያዎች ስቶክ ገበያ ዋጋ ላይ ለውጥ ያመጣል። የአንድ ኩባንያ ምርት ጥራት ሲወርድ የዚያ ኩባንያ ፈላጊዎች ይቀንሳሉ። በተቃራኒው አንድ ኩባንያ ትርፋማ የሚያደርገውን ውሳኔ ወስኖ ትርፍ ሲያጋብስ የትርፉ ተቋዳሽ መሆን የሚሹ ሰዎች ቁጥር ከፍ ይላል። በዚህ መሰረት ባትሪው እየፈነዳ ሰዎችን ለአደጋ እያጋለጠ ያለው የሞባይል ኩባንያ ድርሻው በከፍተኛ መጠን ሊወርድ ይችላል። በ2 ዶላር የገዙትን ድርሻ መልሰው መሸጥ ቢፈልጉ ከግማሽ ባነሰ ዋጋ እንኳን የሚገዛውትን ላያገኙ ይችላሉ። ይህ ሞባይል አምራች ኩባንያ ሲከስር፣ እርሶም የኩባንያው ባለ ድርሻ እንደመሆኑ ኪሳራ ያጋጥሞታል። ለዚህ በኩባንያ ኋላ ያደረጉት ኢንቨስትመንት ኪሳራን ያስከትላል። የሐመር ውሃ ምርት የሆነው ስልክ ግን በገበያ ተፈላጊነቱ ሲጨምር የኩባንያው ዋጋም ከፍ ይላል። ምናልባት በ2 ዶላር የገዙትን የኩባንያውን ድርሻ አሁን ላይ በ4 ዶላር ሸጠው ትርፍ ሊያገኙ ይችላሉ። እንግዲህ ወደ አገራችን እየገባ ያለው እንዲህ አይነት የኢኮኖሚ ስርዓት ነው። የኢኮኖሚ ስርዓቱ ፖለቲካውንም ጭምር የሚለውጥ ነው። መንግስት ገበያውን ሙሉ ለሙሉ ነፃ አድርጎ ራሱን በማግለል የሚተወው ከሆነ ሁኔታዎች በአጭር ጊዜ ውስጥ ሊለወጡ ይችላሉ።
ይሁን እንጂ መንግስት ሙሉ ለሙሉ ከስቶክ ማርኬት ራሱን ያገላል ተብሎ አይታሰብም። ለዚህም ለሽያጭ ያቀረበው የትልልቅ ኩባንያዎች ድርሻ ትንሽ መሆኑ ማሳያ ነው። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።